የመደመር ፍልስፍና ለቀጠናዊ ችግሮች ዘላቂ መፍትሄ ለመስጠት እንደሚያግዝ ተጠቆመ። መደመር በተሰኘው የጠቅላይ ሚኒስትር አብይ አህመድ መጽሐፍ ላይ በአዲስ አበባ ዩኒቨርሲቲ ውይይት የተደረገ ሲሆን መደመር የተራራቁ ሀሳቦችን ለማቀራረብ የሚረዳ ሀገር በቀል ጽንሰ ሀሳብ መሆኑ ተገልጿል። የሞገስ ተጨማሪ አለው። በጠቅላይ ሚኒስትር አብይ አህመድ የተጻፈው መደመር የተሰኘው መጽሐፍ 280 ገጾችና 16 ምዕራፎች ያሉት ሲሆን ፖለቲካ፣ ኢኮኖሚና የውጭ ግንኙነትን ጨምሮ በርካታ ጉዳዮችን ይዳስሳል። ታዲያ በመጽሐፉ ይዘት ላይ የአዲስ አበባ ዩኒቨርሲቲና የጠቅላይ ሚኒስትር ጽህፈት ቤት ባዘጋጁት ውይይት የተለያዩ ምሁራንና ተሳታፊዎች ሀሳባቸውን ሰጥተውበታል። መደመር ከኢትዮጵያ አልፎ የቀጠናውን ችግር የመፍታት አቅም እንዳለውም በመድረኩ ተጠቅሰዋል። በመደመር እኛነት የሚገለጠው በመደመር አንድ ላይ ስንሆን የሚያምርብን እንጂ ለብቻ የኔ ይበልጣል፣ የኔ ይሻላል፣ ሁላችን አንድ ላይ ስንሆን የበለጠ እንሻላለን የምለው እንደሆነ ለማስረገጥ ይፈልጋል። ያ ለሰላም ግንባታ መሰረት ነው። ያ ለአካባቢ ደህንነት መሰረት ነው። ለሀገር አንድነትም መሰረት ነው። የመደመር ኮንሰፕት ሌላው የሚያንጸባርቀው RSC የምንለው ሪጂናል ሴኪሪቲ ኮምፕሌክስ ብለን የምንጠራው በሴኪሪቲ ስታዲዝ እንደዛ ብለን ስንጠራ የእኔ ጎረቤት እሳት ላይ ከሆነ እኔ በሰላም መኖር አልችልም። መደመር ሀገራዊ ችግሮችን ለመፍታት በተለያዩ የጽንሰ ሀሳብ መነጽሮች መመርመር የሚችል ፍልስፍና መሆኑም በመድረኩ ተነስቷል። የመደመር ዋነኛ ዓላማ ሀገራችን ባለፉት ዓመታት ያስመዘገበችውን የፖለቲካ የኢኮኖሚ ድሎችን ጠብቆ ማስፋት፣ የተሰሩ ስህተቶችን ማረም፣ እንዲሁም የመጪውን ትውልድ ጥቅምና ፍላጎት ማሳካት ነው ዓላማው። ለዚህ መጽሐፉ ምንድን ነው ብዬ ራስን ጠየቅኩኝ። ነ እሳቸው በእርግጥ መጀመሪያ ዲፋይን አርጓ ፖለቲካ ዶክመንት ማዕቀፍ ነው ያሉት ነገር አለ ግን ከዛ ምን ያክል ሞር ዛን ዛት ስንል ምን ያክል እንዴት ምን ልንለው እንችላለን ብዬ ሳስብ ምንድን ነው ፍልስፍና ነው፣ አይዲዮሎጂ ነው፣ ንድፈ ሀሳብ ነው፣ የፖለቲካ ማኒፌስቶ ነው፣ ሮድ ማፕ ነው፣ የሪፎርም አጀንዳ ነው፣ ለተለያዩ ፖሊሲዎች መነሻ የሚሆን ፊሎሶፊካል ፋውንዴሽን ነው፣ ምንድን ነው ብዬ እንደው ራስን እየታገልኩ ነበር እና እያንዳንዱ ገጽ የነጠልኩ ሳየው ግን ሁሉንም ሆኖ ነው ያገኘሁት። በመደመር መጽሐፍ ከተዳሰሱ ጉዳዮች አንዱ ከፍተኛ ትምህርት መሆኑ የተጠቀሰ ሲሆን ለከፍተኛ የትምህርት ተቋማት መልእክት ያዘለ ስለመሆኑም ተገልጿል። እያመረትን ያለነው የተማረ ኃይል ጥራት ላይ ፎከስ ማድረግ አለብን፣ ጥራቱን እንድጠብቅ ማድረግ አለብን፣ እዛ ላይ ትኩረት ስጡ ነው አንዱ መልእክት ለኛ። ሁለተኛው ደግሞ በመማርና ማስተማር ላይ ትኩረት ሰጥታችሁ የኢንዱስትሪ ሊንኬጃችሁን ቀንሳችሁታል። ስለዚህ ኢንዱስትሪ ሊንኬጅ ከዩኒቨርሲቲ ኢንዱስትሪ ሊንኬጁን አጠንክሩና አስተዋጽኦ አበርክቱ። ሶስተኛው ደግሞ አካዳሚክ ፍሪደርማችሁን ጠብቁ። ነገር ግን የፖለቲካ አካላት ጉልበት ብቻ አትሁኑ፣ ነገር ግን አግዙ፣ ስሳሳቱ ገስጹ። አራተኛው ደግሞ ፕሮፖዛልና ፕሮጀክቶቻችሁ ለሀገራዊ ጥቅምና ልማት እንድውል አድርጉ። ለኛ ለዩኒቨርሲቲ ማህበረሰብ ይሄ ነው መልእክት ያገኘሁት። ሆኖም በመጽሐፉ ላይ የተነሱ አንዳንድ የግዕዝ ወይም የዕለት ተዕለት ቋንቋ ላይ የማይዘወተሩ ቃላት በመደበኛ ቋንቋ ሊቀየሩ ወይም ከትርጉማቸው ጋር ሊቀመጡ እንደሚገባም ተጠቁሟል። በተያያዘ ዜና የመደመር ፍልስፍና ላይ የሚደረጉ ውይይቶች ሀሳቡን ይበልጥ ለማጎልበት እንደሚያግዙ ኢቲቪ ያነጋግራቸው የውይይቱ ተሳታፊዎች አስተያየታቸውን ሰጥተዋል። የሞገስ እንደሚከተል አሰባስቧቸዋል። የመጽሐፍ ግምገማ ብቻ ሳይሆን በተዘዋዋሪ የሀገራችንን ሁኔታ በጥቅሉ በስፋቱ የተነሱትንም ደግሞ ጉዳዮች ደግሞ ተነቅሶ የወጡ ሀሳቦች ስለሆነ ይህንን የተለያዩ የሙያ ክህሎት ያላቸው ከተለያዩ ጎኖች ነው የተያየውና ቀስ እያለ እንግዲህ ጊዜውን ጠብቆ በዚህ ቦታ ላይ ቀርቧል ብዬ ነው ሀሳብ የምሰጠው። የመደመር መጽሐፍ ለመላው ኢትዮጵያውያን በጣም ትልቅ የሆነ ፋይዳ ያለው ብዬ አስባለሁ። ምክንያቱም ስሙ ራሱ መደመር ነው። ለኢትዮጵያ ደግሞ ከየትኛውም ጊዜ በላይ በሳት የሚያስፈልጋት መደመር ነው እና ስለዚህ የመደመር መጽሐፍ በአይዲዮሎጂ ደረጃ ወይም በርዕዮተ ዓለም ብቻ ሳይሆን ወርዶ ብንሰራው ከትላልቅ ሀገራቶቹ ተርታ የሚያሰልፈን ትልቅ የሆነ ሀሳብን የያዘ በጣም ታላቅ የሆነ ነገር ነው ብዬ ነው የማስበው። ያው በዛሬው ዕለት በአዲስ አበባ ዩኒቨርሲቲ በሴኔት መሰብሰቢያ አዳራሽ የነበረው መደመር መጽሐፍ ግምገማ በጣም መልካም ነው፣ ግን በሌሎች ዩኒቨርሲቲዎችም እንደዚሁ ቢቀጥል። ለምሳሌ በኢትዮጵያ ውስጥ 80% በላይ የሚኖረው በክፍለ ሀገር ነው። ስለዚህ እዛም ደግሞ ስለዚህ መጽሐፍ ብዙ ልናውቅ ይገባል። መደመር ሲባል ብዙዎቻችን
ሌላ ሰውና ሰው መደመር ወይም የሆነ ነገር ቁጥር መደመር መስሎን ይታየኝ ነበረ። ግን አሁን የተረዳሁት በትክክል ከተለያዩ ምሁራን ሲነሳ መደመር የሚለው ሀሳብ ነው፣ እሳቤ ነው እንጂ ዝም ብሎ የሆነ ነገር ደምሮ ማሳየት ማለት አይደለም። ግን መደመር የሚለው ከአስተሳሰብ ጋር የተያያዘ ነው። በእንግሊዝኛ ቨርጅን ካልተዘጋጀ ለአይነ ስውራን ተደራሽ አይሆንም። ምክንያቱም ያለው ሶፍትዌር ወይም ስክሪን ሪደር አሁን የተዘጋጀውን አማርኛን የማንበብ አቅም የለውም። መጽሐፉ ላይ የምታየው ራዕይን ነው። በቃ የተሻለች ኢትዮጵያ፣ የነገቷ የበለጸገች ኢትዮጵያ። ያው ሶስት ነገሮችን ነው ያው መጽሐፉ በዋናነት ዓላማ አድርጎ የያዘው እንዳየ ነው። የመጀመሪያው ያው ባለፉት ስህተቶቻችንን የምናርምበትና የዛሬ ላይ የቤት ስራ የምንወስድበትና የመጨረሻውና ዋነኛው ግን ለነገው ትውልድ የተሻለች ኢትዮጵያን ማበርከት ነው። ያ ጋር ተያይዞ የተቀመጡት ሀሳቦች ሁሉ እጅግ በጣም አስደሳች ነበሩ። ሊደርሺፕን በባህሪው ወይም መሪ በመሪነቱ ነገን አስቀድሞ የማይ ነገ መሆኑን በስፋት አጥልቆ የማይ በመሆኑ ይህ መጽሐፍ የነገዋን ወይም ብልጽግና ላረጋግጥ የሚችል ራቅ ብሎ የታለመ ሀሳብ አጭቆ በአንድነት የያዘ ነው ማለት ነው። መጽሐፉ ላይ አይተው ከሆነ ለትችት ክፍት ነው። መተችት አለበት፣ ይዳብራል። ሲዳብር ሌላ የተለየ ይዘት ያለው ነገር ማውጣት ይቻላል። አንዱ የሪቪው ወይም ዳሰሳ የሚደረገው አንዱ ለዛ ነው። የተሻለ ነገር፣ ጠንካራ ነገር ለማውጣት ነው። ከዚህ የበለጠ ደግሞ አዲስ ነገር ታወጣለ ማለት ነው። ሁለተኛ የሌሎች እይታ ምን ይመስላል? ስለዚህ ጸሐፊው ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ምንድን ነው ያላየሁት ነገር የሚለውንም እንዲያዩ ነው።